እንዴት ነሽ? ሰላም ነው? እንዴት ነሽ? እኔ ባላደራው እባላለሁ። ማነው ስምሽ? ምንድን ነው የምትሰሪው? እነዚህን እየሸጥሽ ነው የምትተዳደሪው? ኦኬ። የት ነው የምትኖሪው? አሁን ተከራይተሽ ነው የምትኖሪው? ታዲያ የት ነው የምታድረው? የት ነው የምታድረው? እሺ፣ እኔ ቅድም እንደነገርኩሽ ባላደራው እባላለሁ። ሰዎች ለተቸገሩ ሰዎች ለእናቶች እንደዚህ አደራ አድርስ እያሉ ይልኩኛል እና ዛሬም አንዲት እህታችን ፀሐይ ትባላለች። ለአንቺ ይህንን 4000 ብር ነው አድርስ ብላለት ነው። እሺ፣ እሷን አመስግኝና ተቀበይ። አይዞሽ እንግዲህ እሺ፣ መልካም ጊዜ ይሆንልሽ። እንደዚህ አንቺ መርዳት የሚፈልጉ ሰዎች ደግሞ ካሉ መተን ከፍሻለን። እሺ፣ ቻው። እሺ፣ ቻው።